በመጀመሪያ የኢየሱስ ክርስቶስ ሰላም ለእናንተ ይሁን። እኔ የመጣሁት ከዚህ ከቢሾፍቱ ከተማ ነው። የመጣሁትም እኔ ሳባ ወልደ ሰንበት ነው ስሜ። የመጣሁትም ለመስክርነት ነው፣ ህልም አይቼ ነው። እኔ ገና መመጣው መስክሮ የነበረው ከና ከልጆቼ ጋር ገና ቀስ ብዬ ነበር። የእግዚአብሔር መንፈስ ግን ቀስ ብዬ እንድመስክር ስለራሴ አሁን ስለተደረገልኝ ነገር ሲናገር ነበር። ምንድን ያየሁት በህልሜ እዛ ጋ እዚ በሩ ላይ መግቢያው ላይ እንዲሁ አሁን እንደምንገባው ውድቀት ላይ ነው። በህልሜ ነው እንመጣለን ስንገባ እጅና ድምጽ ነው መስማው። እንደዚህ ያለ እጅና በዛ ጋ እና ድምጽ ነው መስማው። አባካቹ የእግዚአብሔር ሰዎች ትንሽ ነው ብላችሁ ዝም አትበሉ። ምስክርነታችሁን ስጡ፣ መስክሩ፣ የእግዚአብሔርን ስራ መስክሩ ያለ እዛ በርጋ ቆሞ ያያል ይናገራል። አሁን አይቼ ዝም ብዬ ሁላችንም ዝም ብለን እንገባለን። ከዛ በነጋታው መጣው። አይ ገና ነው የኔ ምስክርነትማ ገና ልጆቼ መጣው ገና ነው ብዬ ዝም አልኩ። ግን ያ ቃል እኔን ሰላም አልሰጠኝም። ከዛ ምን ሆነልኝ ለኔ ሌላው ይቅርና ገና አደርስበታለሁ ሌላ ጊዜ። አሁን ግን ጌታ ያረጋልኝ ወንድሜ ወልዶ ወደ ሾኔ ወደ ደቡብ እየሄድኩ ነበር። ደህና ነኝ። እነዛ ሰዎች ደህንነቴን ነው የሚያውቁት። ሲሄድ ስንገናኝ በአመትም በሁለት አመትም በሶስትም ደህና ነኝ። እና በአሁን ዘመን ደግሞ ታውቃላችሁ አየሩን ማስነጠስ ማሳል በጣም ሰውን ችግር ውስጥ ነው ሐሳብ ውስጥ ነው የሚከተው። የሱ ቤት ደግሞ የልጆች ቤት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። መኪና ውስጥ የሆነ ነገር ሸተተኝ። ያለ ማክስ አሳፈሩንም ማክስ አርጌያለሁ ሸተተኝ። ሲሸተኝ ደግሞ ያ አስም ለሃያ አመት ነው የኖረው ማለት ነው። እኔ ማመልከው መካነ ኢየሱስ ቤተክርስቲያን ውስጥ ነው። ሁል ጊዜ ጸልያለሁ። ያ ነገር ግን ከኔ ላይ አይነቀልም። ሽታ ሲሸተኝ በቤቴ ላይ ሽቶ የለም፣ ሰንደል የለም፣ ምንም ነገር የለም። በሚሸት ሳሙና እንኳን ያመኛል፣ ይዘጋኛል። እፍን ነው የሚያደርገኝ። በእንትን ነው በኪኒን ያለሁት ማለት ነው። እስከ መቼ ነው ጌታ ሆይ ላለው ጸልያለሁ። አሁን ከዛ ጌታ ኢየሱስ የተባረከ ይሁን። መኪና ውስጥ ሲሄድ ሸተተኝ። መስኮቶች ክፍት ናቸው፣ ግን በጣም እኔ ሸተተኝና አፈነኝ። ሾኔ ላይ ስወርድ መናገር አቃተኝ። ዘጋኝ እንዳመሉ ማለት ነው። ወይኔ ኢየሱስዬ፣ እግዚአብሔር ይገስጽህ። እንዴት አድርጌ ነው ወንድሞቼን ማናግረው ብዬ ሄድኩና እንደምንም መቼም አስም የምትታመሙ ታውቁታላችሁ። እንደምንም ያለ የሌለ ኃይሌን እያወጣው ማለት ነው። ድምጼን ሁሉ ይቀይርና ያወፍረዋል። እንደምንም እንኳን ደስ አላችሁ ብዬ ደስታቸውን ተካፍዬ በቃ እነሱም ያውቁት ገና ሳምንት ምናምን ቁጭ ብዬ ነው ምመጣው ማለት ነው። አሁን ከዛ ተቸገርኩ፣ ተጨነቅ። አይ መድኃኒቷንማ አልወስድም፣ ነብይ ደረሰ ጋር ሄጄማ ማጸል ያለብኝ። በአሁኑማ መድኃኒት አልወስድም አልኩኝ የእግዚአብሔር ሰዎች። አሁን ከዛ ከሱ ቤት የልጆች ቤት ስለሆነ በጣም እየተጨነቅኩ እያፈነኝ ስለሆነ እህቴም እዛ ሆነች። እህቴ ቤት ሄጄ አርብ ዕለት አደርኩ። ሳስብ ቻናሉን ክፈቱልኝ ስል ቻናሉ የላቸውም የእሱ። ወንድሜ ግን ሁልጊዜ እናንተ የቢሾፍቱ ሰዎች ለምንድን ነው ሄዳችሁ በጸጋው ማትጠቀሙት? ለምንድን ነው ማትሄዱት? እያለ እየደወለ ደረሰ ጋ ይጂ ይለኛል ሁልጊዜ እንትን ሲደውልልኝ ማለት ነው። እኔ መካነ ኢየሱስ ስለማመልክ በጣም አልመጣም ወደዚህ ማለት ነው። አሁን ጌታ ኢየሱስ ክርስቶስ የተባረከ ይሁን። እህቴ ጋ ስተኛውዬ በጣም ሲያስለኝ በጣም በቃ እያፈነኝ ዘም ልጆች አሏት። እኔ ግን ተጨነቅኩኝ እና ለምን ጊዜው ሰው ቤት የሚያስልና የሚያስነጥስ አይደለም እህቶቼም ቢሆኑ ማለት ነው። አሁን ከዛ ጌታ ኢየሱስ ክርስቶስ የተባረከ ይሁን። በሌሊት ተነስቼ እሁድ ቀን እዚህ መድረስ ስላለብኝ እዩ እንግዲህ ከትላንት ወዲያ እዛ ሄድኩኝ። ዛሬ ቅዳሜ ደግሞ መመለስ ቢሾፍቱ መግባት አለብኝ። ለምን እሁድ ዕለት እዚህ እንድጸልይ ፈልጌ ማለት ነው። ከዛ በኋላ ጌታ ኢየሱስ የተባረከ ይሁን። ሁሉም ደነገጡ። እህቴን አሳፍሬ አልኩ። ወንድሜንም ደህናውን ምናምን አላልኩትም። ሲያልፋቸው ይባላል ሾኔ ላይ ደህናውን አላልኩም። ማንንም አላናገርኩም። ተጨንቅ ያለው አሳፍሪኝ አልኳት። አሳፈረችኝ። ደንግጠው ሁሉም ልጆቹም ደንግጠው የእሷ መጣው። ቅዳሜ ዕለት በጣም ደክሞኝ
በጣም ሲጨነቅ በጣም ሲቸገር አደርኩ 10 ሰዓት ሲሆን ታነስቼ ልብሴ ለባብሼ ልጄና ያድርሽኛል ጉያት ደክሞሻል እኮ አንቻል ቢደክመኝም ዛሬማ እዛ ሄጄ ይሄ የሃመት ችግር መነቀል አለበት እሱም ባይጸልይልኝ መንፈስ ቅዱስ ቤት ውስጥ ረግጬ ጌታ እንዲያድነኝ ነው ፈልግ መዳኒት አልወስድም ኪኒኑም አልወስድም ብዬ ተውኩ አሁን ልጄ ሽብራ 11 ሰዓት ሲሆን ወጣን ከቤት እንደወጣ ስለፈለኩኝ ወጣን ጭለማ ነው እዛ ሰርክል መጣን ባጃጅ አንድ ባጃጅ አገኘው ጌታ አዞልኝ ነው ለሊት ነው መጣው አሁን ከዛ ጌታ ሆይ አልከቤት ስወጣ ግን ባልናገርም ስልክ ምናምንም ሲደወል አላነሳም ልጄ ነች እንጂ ድምጽ የለም ጌታ ሆይ አልኩ ቆሜ በር ላይ እባክህ ነብይ ደረሰ ባይመጣም በባለቤት ውስጥ ሁልና ዛሬ አስመላላቸው ይጸለይ እባክን መንፈስ ቅዱስ ዝም አትበል ብዬ ጸልዬ ወጣው አሁን በእውነት ነብይ ደረሰ እዚህ ጋር ሲቆም ዛሬ አስመላላቸው ይጸለያል ሲል እዛ ጋር ነበር ቁጭ ያልኩት አለቀስኩ እውነት እግዚአብሔር አንተ አይተኛ ሰምተኛል ኢየሱስ ዛሬ ማድነኝ ብዬ ጌታ ኢየሱስ የተባረከ ይሁን እጄን አወጣው እጃውጡ ሲባል ከዛ አስተምሮ ሲጨርስ ኑ ወጡ ሲል እዚ ጋር ሰው ብዙ ሰዎች እየወጡ ነው እዚ ጋር እንትን ይላል እዚ ጋር ሰዎች ብዙ አሉና እዛ ጋር ቁጭ ብዬ ሳይፋራው ያፈነኛል አልኩ ለምን እየተቸግር ያለው ያላበይ ነው ሶፍት ይዣለው እሱ ከተናገረ ወዲ አስም ያላችሁ ሲል እያሳልኩ ጎኔ ያሉኝ ምን ይሉኛል ይያልኩኝ እየተቀበልኩ በቦርሳ ውስጥና በኪሴ ውስጥ ነበር ማረገው ሶፍቱም ማለት ነው ቆሻሻው ከዛ እዚህ ጋር ያሉት አገልጋይ ቀድም እጅሽን አውጥተሻል ነው ያሉ በጃቸው እኔ መናገር ስለማልችል እዚህ ጋር ያሉት አልኩት በጄ ነው ያሉ መጣው እንዲ ያረጉልኝና እዛ ጋር ሄጄ ቆምኩኝ እኔም ጋር ያሉት ያስተውካሉ እዛ ጋር ገና ስረግጥ እዚህ ጋር የሆነ ነገር እቅጥል አረገኝ ልብብ ባረገኝና አቃጠለኝ አላበኝ አሰመጠኝ ያስለኛል እኔ በፌስታል ምናምን ማስተውክ ስላልፈለኩኝ በሶፍት እየወሰድኩ ኪሴ ውስጥ ነበር ማረገው ማለት ነው ውጪ ለመጣል አሁን ጌታ የተባረከ ይሁን ወዲያውኑ እንዲ በቃ እሳት ቅጥል አርጎ የሚያልፍ እንደዚህ ሆኖ ቅጥል አርጎኛ አልፎ ደስ የሚል ነገር ተሰማኝ ሰላም ሆነ ሰውነቴ ከዛ ጌታ ኢየሱስ የተባረከ እንዴ ያቃጠለኝ ተወኝ እንዴ ብዬ ዝም ብዬ እሳቸው ጸልየው ሚመሰክሩት እኔ ራሴ ልይ ብዬ ዝም አልኩ ሚመሰክሩት እዛ ጋር ወጣው ሲመሰክሩን የተነስቼ እዛ ጋር ቆይስቲ ለማለት አጠገቤ ያሉትን ማለት ነው ድምጼ ተከፍቷል ጌታ የተባረከ ይሁን ድምጼ ተከፍቷል እንዴ ድምጼ ተከፍቷል እንዴ ብዬ እንደዚህ ሳይ እኔ ማላቀው ስሜት ማለት ነው የእግዚአብሔር ሰዎች እናንተ ማታቁት ስሜት ጌታ በእናንተ ላይ ያፍስስ አሁን ከዛ በኋላ የማላቀው ስሜት ሰላም ደስ የሚል የሚያቃጥለኝ የለም እንዴ አሜን አሜን አለው ድምጼን ለማዳመጥ ማለት ነው መከፈቱን አሜን አሜን እላለሁ ለመዘመርም እንትን ይያልኩኝ ጌታ ኢየሱስ ይባረክ ጌታ አዳነኝ ኩላሊቴ ራሱ ስንት ሺህ ብር ይወጣበት የቆሰለ ሆስፒታል ሁሉ ተኝቼ ሁሉ ጊዜ ግን በቃ እኔማ ሐኪም ቤት አልሄድም መዳን አለብኝ እዛ ሄጄ ብዬ እዚህ መምጣት ከጀመርኩ መጣለሁ ሁርለትም መጥቼ ውሃውንም ጠጥቻለሁ ያኔ ድኛለሁ ከዚህ ተፈውሼ ነው የሄድኩት ደህና ነኝ ኩላሊቴም ደህና ነው ሁሉንም ደህና ነኝ ቀለል ያለ ደስ የሚል ስሜት በቃ እስከ ዛሬ ድረስ ማለት ነው ደስ የሚል ስሜት ኩላሊት መታመም የለም አስም ያለ መዳኒት መዳን ሁሉም ነገር መዳን ስለሆነ የእግዚአብሔር ሰዎች ጌታን አመስግኑልኝ እንዲሁ በነጻ አድኖኝ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ